سلام يا يوتيوب قناة لاتشم بيت سبوق جندينا توب روكيم فوتا مللسوال انغري لزاري بعد 10 فيديو ما تتشالو لزاري ازجاج جورلا تشوف فيديو من دنو اسكازاري درس ب فيديو اتشن انغري مايكروسوفت اوفيس اكسس مايكروسوفت اوفيس باوربوينت مايكروسوفت اوفيس اكسل نايتانال لزاري دمو مايكروسوفت اوفيس وورد نازجاج جورلا تشوف مايكروسوفت اوفيس وورد انغري مايكروسوفت ካዘጋጃቸው አምስቱ مايكروسوفت اوفيس ከሚባሉት ፕሮግራሞች ውስጥ አንዱ ነው مايكروسوفت اوفيس وورد ለጽፈት ስራ የምንጠቀምበት ፕሮግራም ሲሆን የትኛውም ማገር ላይ ጽሑፍ ነክ ስራዎች በሙሉ የሚሰሩት مايكروسوفت اوفيس وورد ላይ ነው ስለዚህ ማንኛውም ኮምፒውተር ተጠቃሚ ማወቅ አለበት ከሚባሉ መሰረታዊ ከሆኑ አፕሊኬሽኖች ውስጥ አንዱ مايكروسوفت اوفيس وورد ነው ስለዚህ ዋናው አና የሚባሉት ነገሮች ከወርድ ላይ እንዴት እንደምንጠቀም እናያለን ማለት ነው በመጀመሪያ مايكروسوفت اوفيس وورድን ለመክፈት ስታርት እንገባለን ስታርት ከገባን በኋላ እንግዲህ እዚህ ሊስት ውስጥ ከሌለ ቀጥታ መጻፍ እንችላለን ወርድ ብለን መጻፍ እንችላለን ወርድ ብለን ስንጽፍ እዚህ ጋር እንደምታዩት مايكروسوفت اوفيس وورد ብሎ ያመጣልናል مايكروسوفت اوفيس ብዙ አይነት ቨርዥን አለው 2003 2007 2010 ያለ እስከ 22 ድረስ አለ ስለዚህ እኛም እንጠቀመውን እንከፍታለን በብዛት አብዛኞቹ መስራ ቤቶች ወይንም ብዙ ግለሰቦች የሚጠቀሙት 2007 ቨርዥን ነው ስለዚህ እኔም የምጠቀመው በብዛት እሱን ነው ቀለል ያለ ስለሆነ እሱን እንከፍታለን እንግዲህ مايكروسوفت اوفيس وورድን ከከፈትን በኋላ የትኛውም አይነት ቨርዥኑ 2010ም 2012ም ቢሆን ኢፌክቶቹ ይለያያሉ እንጂ አጠቃቀሙ ተመሳሳይ ነው ስለዚህ እንዴት አድርገን እንጠቀማለን የሚለውን ነው የምናየው የመጀመሪያው እንግዲህ ሜኑ ባሮች አሉ እዚህ ጋር እንደምታዩት እቺ እዚህ ጋር ከላይ የምታዩት ክባ ኦፊስ በተን ትባላለች ሆም ይባላል ኢንሰርት ይባላል ፔጅ ሌአውት አለ reference mailing review እና view የሚባሉ ዋና ዋና የሚባሉ ሜኑ ባሮች አሉ ከነኚህ ውስጥ ወሳኝ ወሳኝ የሚባሉትን ብቻ እናያለን ማለት ነው የመጀመሪያው የምናየው እዚህ ጋር መታያትን ኦፊስ በተን ነው ኦፊስ በተን ውስጥ مايكروسوفت اوفيس وورድ ስንጠቀም ሁሉ ጊዜ የምንጠቀማቸው ዋና ዋና ፖይንቶች ያሉበት ነው ኦፊስ በተን የመጀመሪያው ኒው ነው እንግዲህ ኒው የምትለዋ ለምንድን ነው የምትጠቅመው ወረቀታችን ላይ ምንፈልገውን ስራ ከሰራን በኋላ ማንኛውንም አይነት ጽሑፍ ሊሆን ይችላል ማንኛውንም ስራ ከሰራን በኋላ እሱን ትተን ሌላ አዲስ ወረቀት ወይንም ሌላ ባዶ ወረቀት ለመጨመር ስንፈልግ የምንጠቀምበት ኦፕሽን ነው ኦፊስ በተን እንገባለን ከዛ በኋላ ኒው የምትለዋን እንመርጣለን ከዛ በኋላ እዚህ ጋር መተን ክሬት እንለዋለን blank document ወይንም ባዶ ወረቀት ይፈጥርልናል ማለት ነው ስለዚህ ባዶ ወረቀት አዲስ መፍጠር ስንፈልግ ኦፊስ በተን እንነክተን ኒው ምትለዋን መምረጥ ብቻ ነው የሚጠበቅብን ሌላ ሁለተኛው እዛ ኦፊስ በተን ውስጥ እንገባ ኦፕን ምትላለች ኦፕን እንደም የምንጠቀመው ከዚህ በፊት ያስቀመጥነው ወይንም ሴቭ ያደረግነው ዶክመንት ካለ እሱን ለመክፈት ነው ከዚህ በፊት ሴቭ አድርገን ያስቀመጥነውን ዶክመንት ለመክፈት ስንፈልግ መጀመሪያ ኦፕን እንላለን then የተለያዩ ያው ፋይል ማስቀመጫ ቦታዎችን ያመጣልናል እኛ ፋይሉን ካስቀመጥንበት ቦታ እናወጣለን ለምሳሌ እኔ my document ውስጥ ያስቀመጥኩት ፋይል አለ document ውስጥ ገባ እዚህ ጋር እንደምታዩት ሁለት ፋይሎችን አመጣልኛል ቀጥታ ምፈልገውን ፋይል ከፍታለሁ ከዛ በኋላ ፓስወርድ ቆልፌው ነው ከዚህ በፊት እንደምታዩት ፋይሉን ይከፍትልኛል ማለት ነው ስለዚህ እዚህ ላይ ሌላ መጨመር መፈልገው መሰራው ነገር ካለ እሰራለሁ ማልሰራው ነገር ካለ ያው ፕሪንት ለማድረግ ሆነ የፈለኩት ነው ፕሪንት አረጋለሁ ማለት ነው ስለዚህ ከዚህ በፊት ሴቭ አርገን ያስቀመጥነውን ፋይል ለማውጣት ስንፈልግ ፋይል እንገባና ኦፕን የሚለውን ነው የምንመርጠው ማለት ነው ሌላ ሶስተኛ የምናየው ሴቭ ነው ሴቭ የሚለውን የምንጠቀመው ወረቀታችን ላይ የምናስገባቸውን እያንዳንዱን ጽሑፍ እያንዳንዱን ስራ ኮምፒውተሩ ላይ ለማስቀረት ወይንም ለማስቀመጥ ለምሳሌ አንድ ጽሑፍ ጀምረን እየጻፍን ሁሉ ጊዜ ምን ማድረግ አለብን ሴቭ ማድረግ አለብን ኮምፒውተሩ ላይ እንዲቀመጥ ምክንያቱም ይሄ ጽሑፍ ሴቭ ካልተደረገ በመሃል መብራት ቢጠፋ ኮምፒውተራችን ስታክ ቢያደርግ የሰራነው ስራ በዛው ሊጠፋ ስለሚችል ሴቭ ማድረግ አለብን ኦፊስ በተን እንነክተን ሴቭ እንላለን ከዛ በኋላ ቦታ ምረጡ ይለናል ቦታ ምረጡ ብዙ አይነት ቦታዎች አሉ እንደሚታወቀው ዴስክቶፕ አለ ዶክመንት አለ
داونلود على ميوزيك فيكتر فيديوز لوكال ديسكوتش على بزوج زي دوكمنتوي صوفوش من ميك أمتوت وينم عندي كمتو مي مكرو دوكمنت اسمي لو لينو وينم ماي دوكمنت مي لو لينو السلايب الناس كمت ترونو إن ديفولت مياه وتعلن هول جزء أوبن سنل سيف عارق نوم فايل لما كفت بلن أوبن سنل مجمع مرة مياه متعلن دوكمنت لا يلو تنو سلزي دوكمنت لا يبن ناس كم ترونو بوتا كمرة تنوالك أت تازيكا فايل نيم تلالج فايل نيم ميلو بوتا لاي لدوكمنت أتشن سمن ستعلن دوكمنت أتشنن ريبريزنت مياه رج مون على بيت وينم يمي جلس مون على بيت وست علون داتا بكر لالو سمون أيتها ماستاو سندنشل يعني نيمي أكل سمن ستعلن لم سالي ان دوكمنت ني بس مي بروك بيو عالو كذا والا سيف نلو عالن عندما تتعو تزيقا بروك بلو كوم ترو لاي تاكم طوال مالتنو مكة متو لما رقاقت استي اندقا نازكتن نوتا ورد كفتن هون سيف يارنگ نوم فايل لما وطات يتنو منقبا اوفيس بطن نكالن كذا والا اوپن ميلون نمرتالن عندما تتعو تزيقا بروك بلو عمتو لينيا ያስቀም መጥነው ሌላ ቦታ ላይ ከዶክመንት ውጪ ዳውንሎድ ላይ ከሆነ ዳውንሎድም መንካት ነው ዴስክቶፕ ላይ ከሆነ ዴስክቶፕም መንካት ነው ካስቀመጥንበት ቦታ እናወጣለን ፋይሉን سنከፍተው ቀጥታ ይከፍትልናል ማለት ነው ስለዚህ አዲስ ጽሑፍ ደሞ ላይው ላይ ምንጨምር ከሆነ ሌላ ምናሻሽለው ምንቀነሰው ምንጨምረው ነገር ካለ ከጨረስን በኋላ ሴቭ ማለት አለብን سيف سنلو اندگنا سم مستت هاي تبقى بنام مكناتوم ايه ورقات بروك بميل سم وريدي كوم ترو لاي تاكم طوال سلزي سيف سنلو ازاو وزاو سم يالو ورقات لاينو مياس كم مثل ميش امر اللي ننجي ليلا عدیس ورقات لاي سلالو نيسر رانو عدیس سم مستت هاي تبقى بنام كاتا تا سيف بلن ماس كم مطن چلالن سلزي اوفيس بطن اس کالو تلوش مكاكل سوستانيو سيف نو سيف دمو ازافنون صوف كوم تر لاي ለማስቀመጥ የምንጠቀምበት ነው አራተኛ የምናየው ሴቫስ ነው ሴቫስ የሚለው ደግሞ ሪሎኬት ለማድረግ ወይንም ደግሞ ቦታና ስም ቀይረን ዶክመንታችንን ለማስቀመጥ የምንጠቀምበት ነው ለምሳሌ እንበልና ወርድ ከፍተን ከዚህ በፊት የሰራነው ዶክመንት አለ እንበልና እሱን ከፈተን ከከፈተን በኋላ ይሄን ዶክመንት በሌላ ስም ወይንም ደግሞ የተቀመጠበትን ቦታ ቀይረን ሌላ ፋይል ማስቀመጥ ፈልገን ቀጥታ ምን እናደርጋለን ፋይል እንገባና ሴቭ እንለው እዛው ዶክመንት ላይ ነው የሚቀመጠው ስለዚህ ቦታውንና ስሙን ለመቀየር ሴቫስ ነው እንለው ማለት ነው ሴቫስ እንለው እንደገና ቦታ ያስመርጠናል እንደገና ስም መጻፊያ ያመጣልናል ለምሳሌ ዳውንሎድ ሚለው ማስቀመጫ ወይንም ፎልደር ውስጥ ማስገባት ፈለኩኝ ዳውንሎድ እንነካለን ስም ይለናል ለምሳሌ ስሙን ብሩክ 2 አይልኩት ከዛላ ሴቭ ስንለው እዚህ ጋር እንደምታዩት ብሩክ 2 ተብሎ ተቀምጧል ይሄ ማለት ግን የመጀመሪያው ብሩክ የሚለው ዶክመንት ይጣፋል ማለት አይደለም እንደምታዩት ኦፕን ስንል ብሩክ አለ ዳውንሎድ ስንገባ ደግሞ ብሩክ 2 አለ ስለዚህ ሁለቱም ዶክመንቶች በተለያየ ቦታ ላይ ይቀመጣሉ ማለት ነው ስለዚህ ሴቫስ የምንጠቀመው ስምና ቦታ ቀይረን ሌላ ቦታ ለማስቀመጥ ነው ሴቭን የምንጠቀመው ደግሞ የሰራነውን እዛው ባለበት ላይ ለመጨመር ቀጣይ የምናየው ፕሪንት ነው ፕሪንት ለማድረግ سنፈልግ ደግሞ ፕሪንት ማለት ያዘጋጀነውን ጽሑፍ ያው በፕሪንተራችን ወይንም ፕሪንት በመናደርግበት ማሽን በወረቀት ለማውጣት የምንጠቀምበት ነው መጀመሪያ ምን ማድረግ አለብን ዶክመንታችንን ፕሪንት ማድረግ ምንፈልገውን ዶክመንት ቀጥታ ኦፕን ብለን እንከፍታለን ለምሳሌ እዚህ ጋር ብሮክ የሚለውን ፋይል መክፈት ፕሪንት ማድረግ ፈለኩኝ ቀጥታ ፋይልን ገባና ፕሪንት እንለዋለን ፕሪንት ስንለው እዚህ ጋር እንደምታዩት ፕሪንተር ኔም ይላል ፕሪንተር ኔም እንግዲህ ፕሪንተራችሁን ወይንም ፕሪንት የምታደርጉበት ማሽን የምትመርጡበት ቦታ ነው እዚህ ጋር እንደምታዩት አሁን ለጊዜው የሰካውት ወይንም የምጠቀመው ፕሪንተር የለም ካለ ግን ስሙን ያመጣልናል ቀጥታ እሱን እንመርጣለን ማለት ነው ከመረጥን በኋላ እዚህ ጋር ፔጅ ሬንጅ የምትላለች ፔጅ ሬንጅ ማለት ምንድነው ሶስት አይነት ምርጫ አለ ኦል ሚላለ ካረንት ፔጅ አለ ፔጅስ ሚላለ ለምሳሌ ከአንድ ገጽ በላይ ሁለት ገጽ ሶስት ገጽ ስድስት ገጽ ወይ 100 ገጽ 1000 ገጽ ሊሆን ይችላል ሁሉንም ከሆነ አንድ ጊዜ ፕሪንት ማድረግ ምንፈልገው ኦል ሚለውን ነው ምንመርጠው ኦል ካልነው ሁሉንም ገጽ ፕሪንት ያደርግልናል ማለት ነው ካረንት ፔጅ የሚለው ደግሞ አሁን እዚህ ጋር ፍለፊት ያለውን ገጽ ብቻ ፕሪንት ለማድረግ ምንጠቀምበት ነው
ለምሳሌ 10 ገጽ ካላችሁ 8ኛው ላይ ትሄዱና እንደዚህ ፍለፊት ስክሪኑ ፍለፊት 8ኛውን ካረጋችሁ በኋላ ከረንት ፔጅ ሚለውን በመምረጥ ፕሪንት ማድረግ ይችላልላችሁ። ስለዚህ ከረንት ፔጅ ሚለውን ስትመርጡ ፍለፊት ያለውን ገጽ ፕሪንት ያደርግላችኋል ማለት ነው። ሶስተኛው ፔጅስ የሚለው ደግሞ ከዚህ ገጽ እስከዚህ ገጽ ድረስ መርጠን ፕሪንት ለማድረግ ነው። ለምሳሌ 100 ገጽ ካለ ከ10ኛ ገጽ እስከ 50ኛ ገጽ ድረስ ያለውን ፕሪንት ማድረግ ከፈለግን ፔጅስ ሚለው ላይ ክሊክ አድርገን እዚች ጋር መጻፊያ ቁጥር መጻፊያ መጣለና ለምሳሌ ከ10ኛ ገጽ ከዛ ማይነስን እናስገባና እስከ 50ኛ ከ10 እስከ 50 ስንለው ገጾቹን ራሱ ካልኩሌት አድርጎ ከገጽ 10 እስከ ገጽ 50 ድረስ ያለውን እያንዳንዱን ወረቀት ፕሪንት ያደርግልናል ማለት ነው። ስለዚህ እነኚህ 3 ምርጫዎች ኦል ሚለው ሁሉንም ፕሪንት ለማድረግ ነው። ከረንት ፔጅ ሚለው ደግሞ ፍለፊት ያለውን ወረቀት ፕሪንት ለማድረግ ነው። ፔጅስ ሚለው ደግሞ ከዚህ ገጽ እስከዚህ ገጽ ድረስ ብለን ለይተን ከመሃል ፕሪንት ለማድረግ የምንጠቀምበት። እንግዲህ እነኚህን ከሶስቱ አንዱ ለምሳሌ እዚህ ጋር ፕሪንት ማድረግ የፈለኩት አንድ ገጽ ነው። ስለዚህ ከረንት ፔጅ ሚለውን ነው መርጠው። ከረንት ፔጅን ከመረጥኩ በኋላ እዚህ ጋር ነምበር ኦፍ ኮፒስ ምትላለች። ነምበር ኦፍ ኮፒስ ምንድነው? ምን ያክል እቺን ገጽ ስንት ጊዜ ፕሪንት ያርግልን የሚለው ነው። እዚህ ጋር ያለችውን ወረቀት ስንት ጊዜ ለምሳሌ 100 ገጽ ካለና ኦል ካላችሁት 100ን የምታትሙ ከሆነ 100ን ገጽ ስንት ጊዜ ያትምላችሁ የሚል ነው። እያንዳንዱን ገጽ ስንት ጊዜ ያትም የሚል ነው። ለምሳሌ ይሄ 100 ወረቀት ለሶስት ሰው 100 ፍሬ የሚሰጥ ከሆነ ቀጥታ 3 ነው እንጂ ምንለው 300 አንለው። እያንዳንዱን ገጽ 33 ጊዜ ፕሪንት ያደርግልናል ማለት ነው። ስለዚህ በመንፈልገው ልክ ለይተን ፕሪንት ለማድረግ ወይንም የገጹን ብዛት የፕሪንቱን ብዛት ለመስጠት ስንፈልግ ነምበር ኦፍ ኮፒስ ምትለዋ ላይ ቀጥታ ቁጥሩን መጻፍ ነው የሚጠበቅብን። በጻፍ ነው ቁጥር ልክ እያንዳንዱ ገጽ ያትምልናል። እያንዳንዱን ገጽ አንዳንድ አባ እንዲሆን ከፈለግን የሚያወጣልን ቀጥታ አንድ ነው እንለው። እያንዳንዱን ገጽ ሁለት ሁለት ጊዜ እንዲያወጣልን ከፈለግን ሁለት እንለዋለን። ምንፈልገውን ያክል እየሰጠን ፕሪንት ማድረግ እንችላለን ማለት ነው። ለምሳሌ እንን ገጽ እኔ 10 ጊዜ ነው እንዲያወጣልኝ የፈለኩት 10 አድርጌዋለሁ። እሱን ከሰጣችሁ በኋላ ቀጣዩ ሴቲንግ ምንድነው? እዚህ ጋር እንደምታዩት ስኬል ቱ ፔፐር ሳይዝ ይላል፣ ኖ ስኬሊንግ ይላል። ብዙ ጊዜ የምትጠቀሙት ወረቀት ያው እንደሚታወቀው ወርድ ስንከፍት A4 ሳይዝ ነው የሚያመጣልን። ይሄ የተለመደ ወረቀት ነው። ከA4 ውጪ የምትጠቀሙ ከሆነ እዚህ ጋር ነክታችሁ የምትጠቀሙበትን ወረቀት ሳይዝ ወይንም ፕሪንት ማድረግ የምትፈልጉበትን ወረቀት ሳይዝ መምረጥ ይኖርባችኋል። A4 ከሆነና ኖርማል ከሆነ ወረቀቱ ዝም ብላችሁ ኦኬ ብትሉ ችግር የለውም። ግን ከA4 ውጪ ከሆነ እጅን ቀስት ስኬል ቱ ፔፐር ሳይዝ ምትለዋጎን ቀስቷን ነክታችሁ ምትጠቀሙበትን ወረቀት ሳይዝ A3 ሊሆን ይችላል፣ A4 ስሞል የሚባል አለ፣ A5 B4 B5 ፎሎ ኳርቶ የሚባሉ የተለያዩ ወረቀት ሳይዞች አሉ። ቀጥታ የወረቀታችንን ሳይዝ መምረጥ እንችላለን ማለት ነው። አሁን እኔ የምጠቀመው ኖርማል A4 ወረቀት ስለሆነ ኖ ስኬሊንግ ልዋለሁ። ከፈለግን A4 የሚል ምርጫም ስላለ A4ን መምረጥ እንችላለን። ዘይን ኦኬ ነው የምንለው። ኦኬ ስንለው ማሽን ካለ ቀጥታ ፕሪንት ያደርግልናል። አሁን እኔ ኦኬ ስለው ሌላ ጽሑፍ ነው የሚያመጣልኝ፣ ምክንያቱም ማሽን እየተጠቀምኩ አይደለም ፕሪንተር እየተጠቀምኩ ስላልሆነ ሌላ ጽሑፍ ነው የሚያመጣልኝ። እናንተ ግን ኦኬ ስትሉት ቀጥታ ፕሪንተሩ ጋር ሄዶ ያትምላችኋል ማለት ነው። ስለዚህ ያዘጋጀነውን ጽሑፍ ፕሪንት ለማድረግ ስንፈልግ ፋይል ገብተን ፕሪንት እንላለን። ከዛ በኋላ እዚህ ጋር ኔም ሎጎን ቀስቷን ነክተን ፕሪንተራችን የትኛው እንደሆነ ስሙን ያመጣልናል እንመርጣለን። ከዛ በኋላ እዚህ ጋር ፔጅ ሬንጁን እንመርጣለን። ኦል ሲሆን ሁሉንም ገጽ፣ ከረንት ፔጅ ሲሆን ፍለፊት ያለውን ገጽ፣ ፔጅስ ሲሆን ደግሞ ከዚህ ገጽ እስከዚህ ገጽ ብለን ለማተም እንጠቀምበት ነው። ከዛ እያንዳንዱን ገጽ ስንት ጊዜ ያትምላችሁ ይላችኋል። አንድ ጊዜ ከሆነ አንድ ጊዜ፣ 100 ጊዜ ከሆነ 100 ጊዜ እያልን ከሰጠን በኋላ ቀጥታ ኦኬ ስንለው ማሽን ካለ ፕሪንት ያደርግልናል ማለት ነው። ስለዚህ ፕሪንት ይሄንን ይመስላል። ቀጣይ የምናየው እዛው ኦፊስ በተን ውስጥ ገብተን ፕሪፔር ምትላለች። ፕሪፔር እንግዲህ ፕሪፔር ውስጥ የተለያዩ ነገሮች አሉ። ከነኚህ ውስጥ ብዙ ጊዜ ለስራ የምንጠቀምበት ኢንክሪፕት ዶክመንት የሚለው ነው። ከዚህ በፊት ዶክመንታችንን እንዴት በፓስወርድ እንቆልፋለን ብዬ አንድ ቪዲዮ ሰርቼ ነበረ። እዛ ላይ ያለ
انكريبت دوكمنت ورقتاچنن سو انداي كفتبن بباسورد لمقولف يمنتقبتن مجمريا ورد ككفتن والا مقولف منفلغون دوكمنت اوفيس بتن نكتن اوپن انلنا انكفتالن لمثالي زيغا بروك ميل دوكمنت الله اين دوكمنت سو كفتو انداي بين بباسورد مقولف فلكو قطتا اوفيس بتن نكتن كذا بريبير لاي كليك نارارغالن كذا انني مرجع سيامطالن زيغا قلف ملكت يالاتن انكريبت دوكمنت متلوان انمرطالن كذا والا باسورد يلنال قطتا باسورد نسطوالن معناتنو لمثالي عندو لسوست عرات عمست عرقيو هلو ياو عندو لسوست عرات عمست اندات عرقو نانتا نيلا مثالي نو نانتا كبد يالا وينم بكا لالو سولي كفتو بمايشلون اينا پاسورد نو مستات يالا باچو مكنياتوم كلال پاسورد ننجي كاندس كسوست كاندس كامست اي بي سي دي مساسلو پاسورد روش بكا لالو سووش غمتو لي كفتو اچو يشلالو سلزي سو غمتو لي كفتو بمايشلون اينا ፓስወርድ ነው መስጠት ያለባችሁ አንድ አባ ቁጥር ወይ አንድ ፊደልም ይቻላል እስከፈለጋችሁ ድረስ ሊሚትለስ ነው መፈልጉት ያክል ድረስ መስጠት ይችላልላችሁ ከአንድ እስከ 5 ብየዋለሁ ከዛ ኦኬ ስትሉት ሪኢንተር ፓስወርድ ወይንም እንደገና ደግማችሁ ፓስወርዱን ጻፉ ይላል ደግመን እናስገባለን እኔ ከአንድ እስከ 5 ስላልኩ ደግሜ ጽፋለሁ ከዛ ኦኬ እንለዋለን ኦኬ ስንለው እንግዲህ ወደ ዶክመንቱ ይመለሰናል ምን ማድረግ አለብን ፋይል ገብተን ወይንም ኦፊስ በተን ነክተን ሴቭ ማለት አለብን ሴቭ ካላል ነው ፓስወርዱ አይጻናም ወይንም አይቀመጥም አይሰራም ይጠፋል ስለዚህ ሴቭ ምትለዋን መርጣለን ሴቭ ስንል ፓስወርዱ ሴቭ ይሆናል ከዶክመንቱ ጋር አብሮ እስቲ ፓስወርድ ይጠይቃል አይጠይቅም ይለውን ዘክተን እንክፈትና እንሞክረው ወርድን ከፍታለን ኦፕን ብለን ቀጥታ የቆለፍነውን ዶክመንት ይሄ ነው እንከፍቷለን እንደምታዩት ኢንተር ፓስወርድ ቱ ኦፕን ፋይል የሚል ጽሑፍ አመጣል ፋይሉን ለመክፈት ፓስወርዱን አስገባ ነው የሚለው እኔ ፓስወርዴን አስገባለሁ ከዛ በኋላ ኦኬ ስንለው ዶክመንታችንን በዚህ መንገድ ይከፍትልናል ማለት ነው እስቲ ፓስወርዱን ብንሳሳተስ ምን ይፈጠራል የሚለውን እኔ ኦፕን ዶክመንቴን ከፈትኩ ለምሳሌ ዝም ብዬ የሆነ ፓስወርድ ጻፍኩኝ እንደምታዩት the password is incorrect word cannot open the document ይላል ፓስወርዱ ትክክል ስላልሆነ word ዶክመንቱን አይከፍትላችሁም ነው የሚለው ስለዚህ ፓስወርዳችንን በዚህ መንገድ ያስገባን ዶክመንታችንን ሌሎች ሰዎች ከፍተው እንዳይጠቀሙ ማድረግ እንችላለን ማለት ነው እንግዲህ ቀጣይ የምናየው እዛው ፋይል ውስጥ ወይንም ኦፊስ በተን ውስጥ እንገባ send እና publish ይሉ አሉ እነኚህ ብዙ ጊዜ የማንጠቀማቸው ወይንም ስራ ላይ የማይውሉ ከኢሜይል ጋር ምናምን የተያዙ ነገሮች ናቸው ኢሜይል አጠቃቀም ራሱን የቻለ process ስላለው ከዚህ በፊት አዲስ ኢሜይል አከፋፈትና ኢሜይል አጠቃቀም የሚል ቪዲዮ ሰርቻለሁ እሱን ወደኋላ ሄዳችሁ እዚሁ ቻናሌ ላይ ማግኘት ይችላልላችሁ ማለት ነው ቀጣይ የምናልፈው ወደ home menu ነው እንግዲህ እዚህ ጋር የምታዩት ሆም የምትለው አሜኑ በጣም ብዙ ጠቃሚ ነገሮችን ያዘች ነች ያው ከዚህ ውስጥ ኮር የሆኑትን ጠቃሚ ምንላቸውን እና ያለን ለምሳሌ እስቲ ዶክመንታችንን ንክፈተውና አሁን ይሄ ዶክመንታችን አለ ጽሁፎችን ከጻፍን በኋላ የሆነ ፓርት ላይ እነዛን ጽሁፎች መልሰን ማስገባት ልንፈልግ እንችላለን ለምሳሌ ይሄን እናጥፋውና computer is an electronics device ቢይዛፍኩኝ አሁን ከታች ደግሞ እንደዚሁ ተመሳሳይ ሰዓት ለመቆጠብ ኖርማል ዝም ብሎ ጽሑፍ ነው የምጽፈው አሁን እዚህ ጋር computer የምትለውን ጽሑፍ መልሼ ማስገባት ፈለኩ ወይንም ደግሞ ይሄን ሙሉ ጽሑፍ ደግመን ከምንጽፍ ከላይ ከጻፍነው ጽሑፍ ላይ አንስተን የሆነ ቦታ ላይ ማስገባት ወይንም ኮፒ ማድረግ ብንፈልግ ቀጥታ ክሊክን ሌፍት ክሊክን ይዘን ጽሑፉን ላይው ላይ ስንሄድበት እንደምታዩት ሴሌክት ያደርግልናል ከዛ በኋላ እዚህ ጋር ሆም ስር ስንመጣ ኮፒ ምትላለች እቺ ኮፒ ምንድነው ምታደርግልን የጻፍነውን ወይንም ሴሌክት ያደረግነውን ጽሑፍ ትይዝልናለች ማለት ነው ከዛ በኋላ ምን ፈልገው ቦታ ላይ እንሄድና
እቺ ብልጭ ብልጭ የምትለው ካርሰር አለች እዛ ጋ ከሆነ ይሄንን ጽሑፍ ማስቀመጥ የፈለግነው ኮፒ ማድረግ የፈለግነው ፔስት የምትላለች እዚህ ጋር እንደምታዩት ከላይ ፔስት የምትለው ላይ ክሊክ እናደርጋለን በዚህ መልኩ ጽሑፋችንን ኮፒ ያደርግልናል ማለት ነው ስለዚህ የሆነን ጽሑፍ የሆነ ቦታ ላይ ደግመን ማስገባት ቢኖርብን ድጋሚ መጻፍ አይጠበቅብንም ያንን ጽሑፍ ሴሌክት እናደርጋለን ከዛ ኮፒ እንለዋለን ከዛ ማስገባት ምንፈልገበት ቦታ ላይ ከርሰሯን ካስቀመጥን በኋላ ፔስት እንላለን በዚህ መልኩ ኮፒ አድርጎ ያስቀምጥልናል ሌላ እዚህ ጋር የምታዩት ደግሞ ከት ምትላለች የመቀስ ምልክት ያላት ከት ደግሞ አንድን ጽሑፍ ከአንድ ቦታ ወደ ሌላ ቦታ ሙሉ ለሙሉ ሙቭ ለማድረግ ወይንም ቦታ ለመቀየር ምንጠቀምበት ነው ለምሳሌ ይህ ጽሑፍ መጻፍ የነበረበት እዚህ ጋር ሳይሆን እዚህ ጋር ከሆነ ቀጥታ እናደርጋለን ሴሌክት እናደርገውና ከት እንላለን ከዛ በኋላ መግባት ያለበት ትክክለኛ ቦታ ላይ ሄደን ፔስት እንለዋለን እንደምታዩት ከቦታው ላይ ተነስተ ሙሉ ለሙሉ ወደዚህ ሙቭ አርጓል ማለት ነው ስለዚህ አንድን ጽሑፍ ከአንድ ቦታ አንስተን ሙሉ ለሙሉ ወደ ሌላ ቦታ መውሰድ ስንፈልግ ጽሑፉን ሴሌክት እናደርጋለን ከት ምትለዋን እንመርጣለን ምንፈልገው ቦታ ላይ ከሄድን በኋላ ፔስት ስንለው ያንን ጽሑፍ ወደዛ ቦታ ያሸጋግርልናል ስለዚህ እነኚህ ሁለት ነገሮች ከት ፔስት እና ኮፒ ፔስት የሚሉት ከት ፔስት ሙሉ ለሙሉ ለማዘዋወር ነው ኮፒ ፔስት ደግሞ አንድን ጽሑፍ ወደ ሌላ ቦታ ተመሳሳይ ለማስቀመጥ ወይንም ኮፒ ለማድረግ የምንጠቀምበት ነው ማለት ነው ቀጣይ የምናየው እቺ እዚህ ጋር የምታዩት ፎንት ትባላለች ፎንት ማለት ፊደል ማለት ነው ከታች እንደምታዩት change the font face ይላል የዚች ጥቅም ምንድነው ጽሑፋችንን በተለያየ አይነት ስታይል ለመጻፍ እንዲሁም ደግሞ ቋንቋ ለመቀየር በአማርኛ ለመጻፍ በአረብኛ ለመጻፍ ወደ ምንፈልገው ቋንቋ ለመቀየር ስንፈልግም የምንጠቀምባት ምርጫ ነች እቺ እዚህ ጋር የምታዩት ፎንት ትባላለች ለምሳሌ እንበልና እስቲ ከታች አንድ ጽሑፍ እንጻፍ ጽሑፉ ኮምፒውተር ይላል አሁን ይህንን ጽሑፍ በተለያየ ስታይል ለመጻፍ ወይንም ለመቀየር ከፈለኩኝ ሴሌክት እናደርጋለን ከዛ በኋላ እዚ ፎንት ያልኳችሁ ከጎን ቀስቷ ላይ ክሊክ እናደርግና እንደምታዩት ብዙ ምርጫዎችን ያመጣልናል ያማርኛዎቹ ለአማርኛ ነው የሚሆኑት እናንተ ለእንግሊዘኛ ጽሑፍ እንግሊዘኛውን ነው የምትመርጡት እስቲ በደንብ እንዲታይ ትንሽ ላተልቀው ጽሑፉ በደንብ እንዲታይ መጀመሪያ ምንድነው እናደርጋው ጽሑፉን ሴሌክት እናደርጋለን ከዛ እዚህ ጋር ፎንት ቀስቷን እንነካና ምንፈልገውን አይነት ጽሑፍ ስታይል እንመርጣለን ማለት ነው እንደምታዩት ብዙ አይነት ስታይል አለ ያማርኛዎቹ ለአማርኛ ነው የሚሆኑት ቀጥታ በእንግሊዘኛ የተጻፉትን ብቻ ነው ለእንግሊዘኛ ጽሑፍ የምንመርጠው ማለት ነው እንደምታዩት ብዙ አይነት ስታይል አለ እናንተም የሚመቻችሁን አይነት መምረጥ ይችላልላችሁ ማለት ነው ፎንቶች ከኢንተርኔትም በተለያየ አይነት ምርጫ ስላሉ ዳውንሎድ ማድረግ ይቻላል ስለዚህ ኢንተርኔት ላይ ገብተን በተለይ ፎቶሾፕ ላይ የምንሰራ ከጽሑፎች ጋር የተያዙ ስራዎችን የምንሰራ ከሆነ የተለያዩ ዌብሳይቶች አሉ እነሱ ላይ እየገባን ዳውንሎድ በማድረግ የተለያዩ ፎንቶችን መጠቀም እንችላለን ለርዕሶች ሊሆን ይችላል ለተለያዩ ለምሳሌ ሃፒ በርዝዴይ ብለን ስንጽፍ እነኚህ በወረቀት ላይ ታትሙ የሚወጡ አጫጭር ጽሑፎችን ዲኮር ለማድረግ ስንፈልግ ከምንጠቀምባቸው ነገሮች አንዱ ፎንት ስታይል ነው ስለዚህ በቅጥልጥል ለመጻፍ እንደምታዩት በተለያየ አይነት አማራጭ ለመጻፍ የምንጠቀምበት ፎንት የሚባለው ምርጫ ይሄንን ይመስላል እዚሁስ ገብታችሁ ብዙ አይነት ስታይሎች አሉ እናንተ በመትፈልጉት ስታይል መቀየር ይችላልላችሁ ማለት ነው ለምሳሌ እኔ እንን መርጫለሁ ስለዚህ ፎንቴንን ይመስላል ቀጣይ የምናየው ከዛው ጎን እቺ እዚህ ጋር የምታዩት ፎንት ሳይዝ ትባላለች ፎንት ሳይዝ ደግሞ ለምንድን ነው የሚጠቅመው የጽሑፋችንን ወይንም የፊደላችንን መጠን ለማተለቅና ለማሳነስ ወይንም ሳይዙን ትልቅ ለማድረግና ትንሽ ለማድረግ እንጠቀምበት ነው ለምሳሌ ኮምፒውተር የሚለው ጽሑፍ እንደምታዩት ተልቋል ማሳነስ ብፈልግ ቀጥታ ሴሌክት እናደርጋለን ከዛ እዚህ ጋር ፎንት ሳይዝ ከጎን ቁጥሯ ጎን ቀስታለች ቀስቷን ነው የምንነካው ከዛ ቁጥሮችን ያመጣልናል በእነኚህ ቁጥሮች መሰረት መቀነስ መጨመር እንችላለን ማለት ነው ቁጥሩ ከ8 ይጀምርና እስከ 72 ነው የሚሄደው
ቁጥሩ በጀመረ ቁጥር ሳይዙ ይተልቃል ቁጥሩ በቀነሰ ቁጥር ደግሞ ፊደሎቹ ያነሱ ይሄዳሉ ማለት ነው እንደምታዩት ቁጥሩን እየቀነስኩ ሲሄድ ጽሑፉ ትንሽ እየሆነ ነው የሚሄደው ቁጥሩን እየጨመርኩ ሲሄድ ደግሞ ጽሑፉ በዛው እየተለቀ ይሄዳል ማለት ነው ስለዚህ እናንተ የሚመቻችሁን አይነት ሳይዝ ላይ ታደርጉታላችሁ የምትፈልጉት ሳይዝ ላይ ማረክ ይችላልላችሁ ማለት ነው ለምሳሌ እስቲ 8 ላርገው እንደምታዩት በጣም ያንሳል ኖርማል ጽሑፍ የሚጻፈው በ11 ነው ኖርማል ጽሑፍ ስትጽፉ 11 ነው የሚደረገው ከዛ ውጪ ማነስ ካለበት ማሳነስ ይቻላል መተለቅ ካለበት ደግሞ ማተለቅ እንችላለን ማለት ነው ስለዚህ ፎንት ሳይዝ እቺ እዚህ ጋር የምታዩት ፎንት ሳይዝ ጽሑፎችን ለማሳነስና ለማተለቅ የምንጠቀምበት ነው ቀጣይ ከጎን የምታያቸው ሁለቱ ኤ ትልቁ ኤ እና ትንሿ ኤ ያለች ትልቁ ኤ ግሮ ፎንት ይባላል ግሮ ፎንት ለምንድን ነው የሚጠቅመው ጽሑፎችን እስከምትፈልጉት ደረጃ ድረስ ለማተለቅ ቀደም ፎንት ሳይዝ ላይ ስንገባ ትልቁ 72 ነው ከዚህ በላይ አይደለም ከዚህ በላይ ደግሞ መጨመር ስትፈልጉ ግሮ ፎንት ላይ ጽሑፋችሁን ሴሌክት ካረጋችሁ በኋላ ግሮ ፎንት ላይ ደጋግማችሁ ክሊክ በማድረግ እስከምትፈልጉት ድረስ ማተለቅ ይቻላል ከጎን ያለችው ደግሞ እቺ ትንሿ ኤ ሽሪንክ ፎንት ትባላለች እቺ ደግሞ ለመቀነስ የምንጠቀምባት ነች ጽሑፉን ሴሌክት ካረጋችሁ በኋላ ሽሪንክ ፎንት ላይ ደጋግማችሁ ክሊክ በማድረግ ፊደላችሁን በጣም ማሳነስ ወይንም በጣም መጨመር ይችላልላችሁ ማለት ነው የሁለቱ ጥቅም ጽሑፎችን ለማተለቅና ለማሳነስ ነው ማለት ነው ቀጣይ የምናልፈው እቺ እዚህ ጋር የምታዩት ቢ ምትለዋ ቦልድ ትባላለች ቦልድ ለምዶ የምትጠቅመው ጽሑፎች ላይ ጎላ ብለው እንዲታዩ ምንፈልጋቸው ጽሑፎች ካሉ ለማድመቅ የምንጠቀምባት ነች ለምሳሌ እዚህ ጋር እንደምታዩት ኮምፒውተር ኢዝ አን ኤሌክትሮኒክስ ዲቫይስ ይላል ከዚህ ውስጥ ኮምፒውተር የሚለው ደመቅ ብሎ እንዲታይ ከፈለኩኝ ኮምፒውተርን ሴሌክት አረግና ቢ ላይ ወይንም ቦልድ ላይ ክሊክ ሳደርግ እንደምታዩት የተወሰነ ደመቅ ብሎ ይታያል ማለት ነው ስለዚህ ምንፈልገውን ፓርት ለማድመቅና ጎላ ብሎ እንዲታይ ስንፈልግ ሴሌክት አርገን ቢን በመንካት ማድመቅ ይቻላል ማለት ነው ስለዚህ የቦልድ ጥቅም ይሄ ነው እቺ አይ ምትለዋ ደግሞ ኢታሊክ ትባላለች የኢታሊክ ጥቅም ደግሞ ጽሑፎችን ለማንሻፈፍ ወይንም ወደ ጎን ለማንጋደድ የምንጠቀምበት ነው የዚህ ጥቅሙ ምንድነው ጽሑፎች ተለይተው እንዲታዩ አትራክቲቭ ለማድረግ እነዛ ጽሑፎች ከጽሑፎች መሃል ወጣ ብለው ለየት ብለው እንዲታዩ ለማድረግ የምንጠቀምበት ነው ሴሌክት እናደርግና ኢታሊክ ላይ ክሊክ ስናደርግ እንደምታዩት ወደ ጎን ይጽፍልናል ይሄ ዋና አላማው ጽሑፎች ከመሃል ለየት ብለው እንዲታዩ ለማድረግ ነው ቀጣይ ከጎን የምታዩት ዩ የምትለዋ ደግሞ አንደርላይን ትባላለች የአንደርላይን ጥቅም ደግሞ ምንድነው ጽሑፎች ስር ለማስመር ስንፈልግ የምንጠቀምበት ነው ጽሑፎች ስር መስመር ማስገባት ስንፈልግ ቀጥታ ምንፈልገው መስመር ማስገባት ምንፈልግበት ጽሑፍ ላይ ሴሌክት እናደርግና ዩ ምትለዋ ላይ ክሊክ እናደርጋለን ዩ ምትለዋን ስንነካ ቀጥታ ከታች ያሰምርልናል በተለያየ ስታይል ለማስመር ብንፈልግ በዝግዛግ ወይንም በደብል በተለያየ መንገድ ማስመር ከፈለግን ከዩ አጠገብ ቀስታለች ቀስቷን በመንካት እንደምታዩት ብዙ አይነት አማራጮች አሉ መስመር አይነቶችን መርጠን ማስመር እንችላለን ማለት ነው ከለር የመስመሩን ከለር ደግሞ መምረጥ ከፈለግን እዛው ከዩ አጠገብ ቀስቷን ነክተን መጨረሻ ላይ አንደርላይን ከለር ይላል እሱ ላይ በመግባት ምንፈልገውን አይነት ከለር መምረጥ እንችላለን የመስመራችንን ከለር ይቀይርልናል ማለት ነው ስለዚህ ጽሑፎች ስር ማስመር ስንፈልግ የምንጠቀምበት ቱል ዩ ወይንም አንደርላይን ይባላል ማለት ነው ቀጣይ የምናየው ምንድነው እዛው ከአንደርላይን አጠገብ እዚህ ጋር እንደምታዩት ABC ምትል ምልክት አለች እሷ ምን ትባላለች ስትራይክ ስሩ ትባላለች ስትራይክ ስሩ ደግሞ ለምንድነው የሚጠቅመው ጽሑፎችን ለመሰረስ ለማጥፋት ሳይሆን ባሉበት ቦታ ላይ ለመሰረዝ የምንጠቀምበት ነው ሴሌክት ካረግን በኋላ መሰረዝ የምንፈልገውን ጽሑፍ ማለት ነው ABC ምትለዋ ምልክት ላይ ወይንም ስትራይክ ስሩ ላይ ክሊክ ስናደርግ እንደምታዩት ባለበት ቦታ ይሰርዝልናል ለምሳሌ ይሄ ግልጽ እንዲሆንላችሁ ጥቅሙ አንድ ጽሑፍ እንጻፍ car rent price changed from
$1,000 to $2,000. አሁን እዚህ ጋር የመኪና ኪራይ $1,000 ወደ $2,000 ተቀይሯል ነው የሚለው ጽሑፉ። ከዚህ ጽሑፍ ውስጥ $1,000 የሚለው እንግዲህ ተቀይሯል ወደ 2000 ገብቷል። ስለዚህ እቺኛዋን ስትራይክ ስሩ بنናስገባባት ይሄ ምን ያስረዳል? ይሄ ቁጥር መሰረዙን ወይንም ይሄ ዋጋ መቀየሩን ያስረዳል ማለት ነው። ስለዚህ ሐሳባችንን ለሰዎች በእንደዚህ አይነት መልኩ መግለጽ እንችላለን። ስለዚህ ስትራይክ ስሩ የምትጠቅመው ጽሑፎችን ለማጥፋት ሳይሆን ባሉበት ቦታ ለመሰረዝ ነው። እንግዲህ የሰረዝነውን ደሞ መመለስ ብንፈልግ ራሱን ሴሌክት አድርገን ራሷን ስትራይክ ስሩ መንካት ነው የሚጠበቅብን። እሷን በመንካት በቀላሉ የሰረዝነውን ጽሑፍ መመለስ እንችላለን ማለት ነው። ቀጣይ የምናየው ከዛው ጎን እቺ እዚህ ጋር የምታዩት ሰብስክሪፕት ምትባላለች። የዚች ጥቅም ደሞ ጽሑፎችን ወደ ታች ለማውረድ ወይንም ደሞ ከጽሑፎች ስር አነስ ብለው እንዲታዩ ለማድረግ የምንጠቀምበት ነው። ለምሳሌ ፔሪዲክ ቴብል ላይ የተለያዩ አይነት ሲምቦሎች አሉ። እነዛን በመንጽፍ ጊዜ ለምሳሌ ዋተር ወይንም H2O የታወቀ ነው። H2O ሲጻፍ እንደሚታወቀው ሁለት ቁጥር ወርታይ ተወርዳለች። እንደዚህ አይነት ጽሑፎች ሲኖሩ ምናወርዳትን ቁጥር ወይንም ቃል ሴሌክት አድርገን ሰብስክሪፕት ላይ ክሊክ ብናደርግ እዚህ ጋር እንደምታዩት በቀላሉ ወደ ታች አውርድልናል ማለት ነው። ስለዚህ ጽሑፎችን አሳንሰን ከጽሑፎች ስር ማስቀመጥ ስንፈልግ ሴሌክት አድርገን ሰብስክሪፕትን በመንካት ጽሑፏን ማሳነስ እንችላለን። ይሄ ሳይዝ ማሳነስ ሳይሆን ጽሑፎች ስር ወረድ ብለው እንዲታዩ የሚፈልጉ ጽሑፎች ብዙ አሉ፣ እነሱ ላይ መጠቀም እንችላለን። እቺ ከጎን የምታዩት ደግሞ ሱፐር ስክሪፕት ትባላለች። ሱፐር ስክሪፕት በተቃራኒው ወደ ላይ ለማውጣት ለምሳሌ ፈርስት ስንጽፍ እንደሚታወቀው ST ወደ ላይ ይሰቀላል። ስለዚህ መስቀል ምንፈልገውን ጽሑፍ ሴሌክት አድርገን ሱፐር ስክሪፕት ላይ ክሊክ ስናደርግ እዚህ ጋር እንደምታዩት ወደ ላይ ያደርግልናል። ይህንን ካደረገልን በኋላ ግን ምን ማድረግ አለብን? ጽሑፎችን በዛው መጻፍ ብንቀጥል እንደምታዩት እንደተሰቀሉ ነው የሚጻፉት። ስለዚህ ከተጠቀምን በኋላ ባዶ ቦታ ላይ ከጎን ክሊክ አድርገን እቺ ሱፐር ስክሪፕት የምትለዋን መልሰን ማጥፋት አለብን። ካላጠፋናት ጽሑፎች እንደተሰቀሉ ይሄዳሉ። ስለዚህ መልሰን ስናጠፋት ወደ ኖርማል ጽሑፍ ይመልስልናል ማለት ነው። ሌላ ምን ጽፎ ሲኖር እንደዚህ የጻፈን ሰከንዳውን ኤንዲ ወደ ላይ ነው የሚደረገው። በዚህ መንገድ ወደ ላይ እየሰቀልን መሄድ እንችላለን። ስንጨርስ እናጠፋትና ወደ ኖርማል ጽሑፍ ማለፍ እንችላለን ማለት ነው። ስለዚህ የሱፐር ስክሪፕት ጥቅም ጽሑፎችን ወደ ላይ መስቀል ነው። ሌላ ቀጣይ የምናየው ይሄ እዚህ ጋር የምታዩት ቼንጅ ኬዝ ይባላል። ካፒታል ኤ እና ስሞል ኤ ያለበት ምልክት ማለት ነው። ቼንጅ ኬዝ ይባላል። የቼንጅ ኬዝ ጥቅም ደግሞ ጽሑፎችን ከካፒታል ወደ ስሞል ሌተር፣ ከስሞል ሌተር ወደ ካፒታል ሌተር፣ ወደ ተለያየ አይነት ፎርማት ለመቀየር ነው። ለምሳሌ ይሄ እዚህ ጋር የጻፍነው ጽሑፍ አለ። እንደምታዩት ይሄ ኖርማል ወርድ ነው፣ በኖርማል በስሞል ሌተር የተጻፈ ነው። ይህንን ሙሉ ለሙሉ ካፒታል ሌተር ማድረግ ብፈልግ ቀጥታ ምንድን ነው ማደርገው? ጽሑፉን ሴሌክት አድርገዋለሁ። ከዛ በኋላ ቼንጅ ኬዝ ላይ ክሊክ አድርግና አፐር ኬዝ ምትላለች። አፐር ኬዝ የሚጠቅመው ለምንድን ነው? ጽሑፎችን ሙሉ ለሙሉ ካፒታል ሌተር ለማድረግ ነው። እንደምታዩት አፐር ኬዝን ስመርጥ ጽሑፉ ሙሉ ለሙሉ ካፒታል ሌተር ሆኗል። ሙሉ ስሞል ሌተር ማድረግ ከፈለግን ደግሞ ሴሌክት አድርገን ቼንጅ ኬዝን በመንካት ሎወር ኬዝ ምትለዋን መምረጥ እንችላለን። ሎወር ኬዝ ደግሞ የሚጠቅመው በተቃራኒው በስሞል ሌተር ለመጻፍ ነው ማለት ነው። ሎወር ኬዝ የሚለውን ስንመርጥ ጽሑፎችን ወደ ስሞል ሌተር ይቀይርልናል። ሌላም አማራጮች አሉ። ለምሳሌ ካፒታላይዝ ኢች ወርድ የሚላለ። ካፒታላይዝ ኢች ወርድ የሚጠቅመው ደግሞ የመጀመሪያ የመጀመሪያ ከስፔስ በኋላ ያሉትን የመጀመሪያ የመጀመሪያ ፊደሎች በካፒታል ሌላውን ደግሞ በስሞል ሌተር ለመጻፍ የምንጠቀምበት ነው። ካፒታላይዝ ኢች ወርድ የምትለዋን ስንመርጥ እንደምታዩት የመጀመሪያ የመጀመሪያዎቹ ፊደሎች ካፒታል ይሆናሉ፣ ሌሎቹ ደግሞ ስሞል ሌተር ይሆናሉ። በተቃራኒው ደግሞ የመጀመሪያ ስሞል ሌላውን ካፒታል ማድረግ ብንፈልግ ሴሌክት ካረግን በኋላ እዛው ቼንጅ ኬዝ ላይ ገብተን ቱግል ኬዝ ምትላለች። ቱግል ኬዝ ደግሞ የመጀመሪያ ፊደሎችን ስሞል ሌላውን ካፒታል ያደርግልናል ማለት ነው። ይሄ ነው ወደ ኖርማል ወርድ
دمو مقاير سنفلق زاو change case قبطان sentence case ميلون نمرتالن يهي normal عرفتان اگروچن وينم normal صوفوچن لمساف سنفلق يمن التاكام ببثنو سلزي change case لاي قبطان اننين عمستان مراجوش بمتاكام صوفوچن بسطت بكابيتال لتر يسافنو كالل small letter ለማድረግ ማጥፋትና እንደገና መጻፍ አይተበቅብንም በካፒታል መሆን ያለበትን ደግሞ በስሞል ብንጽፍ ማጥፋት አይተበቅብንም ሴሌክት አርገን ጽሁፉን change case በመግባት ወደ ምንፈልገው መቀየር እንችላለን ማለት ነው ቀጣይ የምናየው እዚ ጋር መታየዋት text highlight color ትባላለች text highlight color ደግሞ ለምሮም ይደግሞ ጽሁፎችን highlight ለማድረግ ለምሳሌ ብዙ ገጾችን በመናነብ ጊዜ መጽሐፍ ላይ ለምሳሌ ስናነብ እንደሚታወቀው በተለይ ተማሪዎች ሆነን በመናጠና ሰዓት ላይ አንዳንድ ጽሁፎችን ለፈተና ስንዘጋጅ ምናምን select አርገን highlight እናደርጋለን highlight ማለት ቀለም በመቀባት እነዛ ጽሁፎች የዚ ንባብ ወይንም የዚ ጥናት ዋና ዋና ርዕሶች ናቸው የሚለው ለመለየት ነው ስለዚህ እንደዛ ሃይላይት ማድረግ ስንፈልግ ምንፈልገውን ፓርት ሴሌክት አርገን ከጎን ቀስቷ ላይ ክሊክ እናደርግና ምንፈልገውን ከለር እንመርጣለን የጽሁፉን ከለር ሳይሆን የሚቀይርልን ጽሁፉን ሃይላይት ነው የሚያደርግልን በመረጥነው ቀለም ይሸፍንልናል ይሄ ጽሁፍ ሌላ ጊዜ በመናነብ ጊዜ ዋና ርዕስ ነው ወይንም ዋና ኮር ፖይንት ነው ብለን ማውቅ እንችላለን ማለት ነው ስለዚህ ቴክስት ሃይላይት ከለርን የምንጠቀመው ለዚህ ነው ደስ የሚለው መጽሐፍ ላይ በማርከር ሃይላይት ካረግን በኋላ እንደምታውቁት መመለስ አይቻልም እዚህ ላይ ግን የሆነ ታይም ላይ ወደ ኖርማል መመለስ ብንፈልግ ሴሌክት አርገን ቀስቷን በመንካት ኖ ካለር የሚለውን ስንመርጥ ወደ ኖርማል ጽሁፉ ይመለስልናል ማለት ነው ኔክስት የምናየው እቺ እዚህ ጋር መጣያት ከጎን ፎንት ካለር ትባላለች ፎንት ካለር ደግሞ የጽሁፎችን ካለር ለመቀየር የምንጠቀምበት ነው select ካረግን በኋላ font color ቀስቷን በመንካት ምንፈልገውን አይነት የጽሁፍ ካለር መምረጥ እንችላለን ለምሳሌ እስቲ አንድ ጽሁፍ እንጻፍ በcapital letter happy birthday ብዬ ጻፍኩኝ እንደምታዩ ጽሁፉ happy birthday ይላል አሁን ይሄንን ጽሁፍ በተለያየ ካለር ማድረግ ፈለኩኝ ለምሳሌ happy ምትለዋን select አድርጌ font color ቀስቷን ነካና ምፈልገውን ከለር መርጣለሁ birds የሚለውን እንደዛው select አድርገና ምፈልገውን ከለር መርጣለሁ day የሚለውን በተመሳሳይ select አድርገን ምፈልገውን አይነት ከለር መርጣለን እንደዚህ የሚያምር ጽሁፎችን መፍጠር እንችላለን የfont color ጥቅም በዋናነት ጽሁፎች እንዲያምሩና ውበት እንዲኖራቸው ለማድረግ ነው ወደ ኖርማል መመለስ ከፈለግን select አድርገን ራሷን ቀስቷን ነክተን automatic ሚለው ላይ سنናደርገው ወደ ኖርማል ይመለስልናል ማለት ነው ስለዚህ font color ላይ ያለው ይሄንን ይመስላል ቀጣይ የምናልፈው ወደ እዚህ ጋር መታየውት እቺ bullets ትባላለች የbullets ጥቅም ምንድነው ሐሳቦችን በመንዘረዝር ጊዜ ምልክት ያስገባል ለመዘርዘር ምን ተቀበለበት ነው ለምሳሌ my friends በየጻፍኩኝ ከዛ አላ ከታች ስማቸው ለመዘርዘር መጀመሪያ ኢንተርቪው ወርዳለሁ ኢንተርቪው ከወረድኩኝ በኋላ ቀጥታ ከላይን መጣና ቡሌት ስምትሏችን ከጎን ቀስቷ ላይ ክሊክ አደርጋለሁ ከዛ መፈልገውን አይነት ምልክት መርጣለሁ ከመረጥኩኝ በኋላ ስማቸውን መጻፍ እችላለሁ ማለት ነው ለምሳሌ የመጀመሪያው አበበ ነው እንበል ኢንተር ስትሉት እንደዛው ምልክቱን እየደረደረላችሁ ይከተላል ማለት ነው ሁለተኛዋ ሰላም ነች እንበል ኢንተር እንደምታዩት ያስገባልን ይላል እኛ ምንፈልገውን እየጻፈን ኢንተር ይያልን ስንሄድ እሱም ምልክቶቹን ያስገባልን ይላል ማለት ነው ጽፈን ከጨረስን በኋላ ኢንተር ስንል አሁንም ይገባል እዚህ ጋር እንዲያበቃ ከፈለግን ወደ ኖርማል ጽሁፍ ለመመለስ ከፈለግን መልሰን ድጋሚ ኢንተርን በመንካት ማጥፋት እንችላለን ማለት ነው ስለዚህ ቡሌትስን እዚህ ጋር እንደምታዩት በቀላሉ በማስገባት ጽሁፎችን መዘርዘር በመልክት መዘርዘር እንችላለን ማለት ነው ቀጣይ የምናየው ደግሞ ከዛው ጎን ከቡሌት ጎን እቺ እዚህ ጋር መታዩት ነምበሪንግ ትባላለች
የነምበሪንግ ጥቅም ደግሞ ጽሁፎችን በመነዛረዘር ጊዜ አንደኛ ሁለተኛ ሶስተኛ ያያልን ለመሄድ ወይንም በሮማን ነምበር ሊሆን ይችላል በኤቢሲዲ ሊሆን ይችላል በተለያየ መንገድ ለመዘርዘር ምንጠቀምበት ነው ለምሳሌ ኮምፒውተር ሲስተም ብለን ጻፈን ከታች የኮምፒውተር ሲስተም ፓርቶችን ለመጻፍ ቁጥር ማስገባት ፈለኩ ቀጥታ ኢንተር ካልኩኝ በኋላ ቀስቷን እነካለሁ ከነምበሪንግ ጎን ከዛ እዚህ ጋር እንደምታዩት 1 2 3 ሚል አለ በቅንፍ አለ ኤቢሲዲ በካፒታል በስሞል አለ ሮማን ነምበር የተለያየ ምርጫ አለ ለምሳሌ 1 2 3 ሚል አሁን መረጥኩኝ ኮምፒውተር ሲስተም እንደሚታወቀው ሁለት ፓርቶች አሉት ሃርድዌር ኢንተር ስንለው ሁለት ይልልናል ሶፍትዌር ኢንተር ስንል እሱ 3 4 ይያለ ይዳል ቁጥሩን ከጨረሰን ድጋሚ ኢንተር እንነካለን ወደ ኖርማል ይመለስልናል ማለት ስለዚህ ሃርድዌር የሚባሉትን ደግሞ መዘርዘር ከፈለግን ቀጥታ ሃርድዌር እንልና ኢንተር እንለዋለን ከዛ በኋላ ነምበሪን ቀስቷን ነክተን ከፈለግን በፊደል ከፈለግን በቁጥር ማድረግ እንችላለን ማለት ከዛ በኋላ የጻፈን ኢንተር ይያለን ስንሄድ እሱ ቁጥሮቹን እየቀጠለ እስከ 1000 እስከ 100000 እስከ ምንፈልገው ድረስ መሄድ እንችላለን ስለዚህ ነምበሪንግ ጽሁፎችን በቁጥር ለመተንተን ምንጠቀምበት ነው ቀጣይ ከጎን የምናያት እቺ እዚህ ጋር መታየት ደግሞ ማልቲ ሌቭል ሊስት ትባላለች ማልቲ ሌቭል ሊስት ደግሞ የሚጠቅመው ለምሳሌ አንደኛ ብለን 1.1 ብለን ምንቀጥል ከሆነ ሞር ዲፋይን ያደርገን ጽሁፎችን እየተነተነን ራሳቸውን ደግሞ መልሰን እየተነተነን አንድ ብለን 1.1 1.1 ይያልን ምን ዘረዝራቸው አይነት ጽሁፎች ሲሆኑ የምንጠቀመው ማልቲ ሌቭል ሊስት ነው ነምበሪንግ ስንጠቀም 1 2 3 ይያለ ወጥ የሆነ ቁጥር ነው የሚወርድልን ማልቲ ሌቭል ሊስት ሲሆን ግን አንድ ብለን 1.1 ማለት እንችላለን ማለት ነው ለምሳሌ እንበልና ቀደም በጻፍ ነው ጽሁፍ እንጻፍ ኒድ ኮምፒውተር ሲስተም አለን ከዛ በኋላ ኢንተር ብለን ምን እናደርጋለን እዚች ጋር ማልቲ ሌቭል ሊስት እንነካና እዚህ ጋር መተን እቺኛዋን ሶስተኛዋን ነው ምንመርጠው 1.1 ያለ ሜዳውን ማለት እሱን ስንመርጥ አንደኛ ይላል ለምሳሌ ሃርድዌር ከዛ ኢንተር ስንል ሁለት ነው የሚለው አሁን ወደ 1.1 ለመቀየር ሁለትን ኪቦርድ ላይ ምን እናደርጋለን ታብ ይምትላለች ከአንድ ቁጥር ስር ታብ የምትል ምልክት አለች እሷን እንነካለን እሷን ስንነካ ወደ 1.1 ይቀይርልናል ማለት ነው ስለዚህ ሃርድዌር የሚባሉትን ክፍሎች እየዘረዘረን እንሄዳለን ስንጨርስ ኢንተር እንልና ወደ ኋላ ሁለተኛ ብለን ደግሞ ሁለተኛውን ለመጻፍ ድጋሚ ኢንተር እንነካለን ድጋሚ ኢንተርን ስንነካ ወደ ኋላ ይደልናል ማለት ነው ሁለተኛ ሶፍትዌር ኢንተር እንላለን ሶፍትዌርን ደግሞ ለመተንተን 2.1 ለማለት ታብ የምትለዋን እንነካለን እንደምታዩት 2.1 ይላል እየጻፍን ኢንተር ይያለን እንሄዳለን ኢንተር ባለን ቁጥር እየዘረዘረልን ይሄዳል ማለት ነው ስንጨርስ ድጋሚ ኢንተር እንላለን ሁለት ጊዜ ወደ 3 ይሄዳል ቁጥሩን ደግሞ ሙሉ ለሙሉ ከጨረስን ድጋሚ ኢንተርን በማንካት ማጥፋት እንችላለን ማለት ነው ስለዚህ ማልቲ ሌቭል ሊስትን የምንጠቀመው እንደዚህ ቁጥሮችን በጣም እየተነተንን ለመሄድ ስንፈልግ ነው ማለት ነው ቀጣይ የምናየው እዚህ ጋር የምናያቸው አራቱ ምልክቶች አላይንመንት ይባላሉ እነኚህ ጽሁፎችን መሃል ላይ ለማድረግ በቀኝ በኩል ለማድረግ በግራ በኩል ለማድረግ ስንፈልግ የምንጠቀምባቸው ናቸው ለምሳሌ እዚህ ጋር ብሩክ ኢንፎ ብዬ ጻፍኩኝ አሁን ይህንን ጽሁፍ ርዕስ ከሆነ ለምሳሌ መሃል ላይ ማድረግ ብፈልግ ቀጥታ ሴሌክት እናደርግና እዚህ ጋር ሁለተኛዋን ሴንተር የምትለዋን እንነካታለን ሴንተር ስንል ጽሁፉን መሃል ላይ ወይንም ሴንተር ላይ ያደርግልናል ማለት ነው ከቀኝ ወደ ግራ ደግሞ እንዲሆን ከፈለግን አላይን ቴክስት ራይት የምትለዋን ወይንም ሶስተኛዋን እንነካለን እንደምታዩት በቀኝ በኩል ያደርግልናል ማለት ነው በግራ በኩል ማድረግ ስንፈልግ ደግሞ አላይን ቴክስት ሌፍት የምትለዋን ወይንም የመጀመሪያዋን እንነካለን በግራ በኩል ያደርግልናል ማለት ነው ስለዚህ
بزي ملكو صوفوچن كبوتا بوتا مانكساكس انجلالن معناتنو قطاي يمناو دمو هيزيغا متايوت لاين سبيسينج يبالال لاين سبيسينج بمسمروچ مكاكل يالون غاب لماطببنا لماصفات يمنتقبتنو لمثالي بروك انفو يميلال كتاچ دمو يوتيوب شانال بيز عفوا اون بزي صوفنا بزي صوف مكاكل يالا كفتت عله ين كفتت لماطببنا لماصفات سنفلق ሁለቱንም ነው ሴሌክት እናደርገው ከዛ በኋላ ላይን ስፔሲንግ ላይ ክሊክ እናደርግና ቁጥሮች አሉ። ቁጥሩን ስንጨምረው ጋፑ እየሰፋ ነው የሚሄደው ለምሳሌ ትልቁ 3.0 ነው 3.0 ላይ ስናደርገው እንደምታዩት ክፍተቱ ይሰፋል ትንሹ ደግሞ 1.0 ነው 1.0 ላይ ስናደርገው እንደምታዩት ኖርማል ይሆናል ስለዚህ ኖርማል ጽሑፍ ስንጽፍ 1.0 ላይ አርገን ነው እንጽፈው ከዛ በላይ ደግሞ ሲሰፋብን ለማስፋት ስንፈልግ እንደ ቁጥሩ መጨመር እንችላለን አንዳንድ ጊዜ ወርድ ከፍተን ስንጽፍ ጽሑፍ እየጻፈን ኖርማል ጋፑ ሰፊ ሊሆን ይችላል ለዛ ጊዜ ቀጥታ ላይን ስፔሲንግ ላይ ገብተን ወደ ኖርማል ወይንም ወደ 1.0 መመለስ እንችላለን ማለት ነው ቀጣይ የምናየው እዚህ ጋር መታየት ሼዲንግ ትባላለች የሼዲንግ ጥቅም ጽሑፎችን ሙሉ ለሙሉ ቀለም ለመቀባት ነው የራሳቸውን የፊደሎቹን ከለር ለመቀየር ሳይሆን ሙሉ ለሙሉ ቀለም ለመቀባት ነው ሴሌክት ካረግን በኋላ ሼዲንግ ቀስቷን ነክተን ምንፈልገውን ከለር እንመርጣለን እንደምታዩት ሙሉ ላይኑን መስመር ይቀባልናል ማለት ነው ሴሌክት ያረግን ቀስቷን እየነካን ምንፈልገውን አይነት ከለር በመምረጥ ጽሑፎችን መስመራቸውን ወይንም ያሉበትን ላይን ቀለም መቀባት እንችላለን ማለት ነው መመለስ ስንፈልግ ደግሞ ሴሌክት አድርገን እዛው ቀስቷን ነክተን ኖ ካለር ስንለው ወደ ኖርማል ይመለስልናል ቀጣይ የምናየው እቺ እዚህ ጋር መታየዋት በተን ቦርደር ትባላለች በተን ቦርደር ደግሞ ከመስመር ጋር የተያዙ ነገሮችን እናስገባበት ነው ለምሳሌ እንን ጽሑፍ ሙሉን በሳጥን ውስጥ ማድረግ ብንፈልግ ሴሌክት አድርገን በተን ቦርደር ቀስቷን ነካና all borders ስንለው እንደምታዩት ሁለቱንም መስመር በሳጥን ውስጥ ያደርግልናል በአንድ ሳጥን ውስጥ ደሞ ማድረግ ከፈለግን ቀስቷን ነክተን አውትሳይድ ቦርደር እንለዋለን እንደምታዩት አውትሳይድ ቦርደር ስንለው ምን ያደርግልናል በአንድ ሳጥን ውስጥ ይከትልናል ማለት ነው እንደምታዩት ስለዚህ የተለያዩ አማራጮች አሉ በሌፍት በኩል ብቻ መስመር ማድረግ እንችላለን በቶፕ በኩል ብቻ ማድረግ እንችላለን መቀየር ስንፈልግ መጀመሪያ ኖ ቦርደር ብለን ድጋሚ በመግባት ምንፈልገው መምረጥ እንችላለን ሌላ ቴብልም እዚው ጋር ድራው ማድረግ እንችላለን ሌላ በኔክስት ክላስ የምሰራላችሁ ቪዲዮ ላይ ስለ ቴብል እናያለን በዋናነት ግን እዚህ ጋር ያሉት ነገሮች ጽሑፎችን በሳጥን ውስጥ ለማድረግ ኦል ቦርደር ስንለው ለእያንዳንዱ መስመር ሳጥን ይሰራልናል ኖ ቦርደር ስንለው መስመሩ ሳጥኖቹን ያጠፋልናል አውትሳይድ ቦርደር ስንለው ደግሞ ሙሉ ለሙሉ ሴሌክት ያደረግነው ጽሑፍ በአንድ ሳጥን ውስጥ ይከተልናል ማለት ነው ስለዚህ ለዛሬ አዘጋጀውላችሁ የማይክሮሶፍት ኦፊስ ወርድ ክፍል 1 ቪዲዮ ላይ ኦፊስ በተላይ ያሉትን ነገሮችና ሆም ሜኑ ውስጥ ያሉትን ዋና ዋና ነገሮች አይተናል ቪዲዮው እንዳይረዝም ሲባል በሌላ ቪዲዮ ደግሞ ሌላ ቀን ክፍል 2ን እናያለን ማለት ነው ኢንሰርት ውስጥ ያሉ በጣም ወሳኝ ነገሮችን ፔጅ ሌአውት ውስጥ ያሉትን ሌሎች ውስጥም ያሉትን በሌላ ክፍል እናያቸዋለን እንግዲህ እዚህ ቪዲዮ ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ቪዲዮውን ከወደዳችሁት ላይክ አርጉት ለሌሎች ሰዎች እንዲደርስ ሼር ብታደርጉልን ደስ ይለናል ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ ስለተመለከታችሁ እናመሰግናለን ቻው